ሃይ እንዴት ናችሁ? ዛሬ ለልጆቻችን የሚሆን ኮተን ካንዲ ይዤላችሁ መጥቻለሁ ማለት ነው። ልጆቻችን አንዳንድ ጊዜ እንግዲህ የሚጣፍጥ ነገር ከረሜላ ምናምን ይገዛሉ። እኛ ቤት ውስጥ ብናዘጋጅላችሁ ደግሞ የበለጠ ቆንጆ ይሆናል ማለት ነው። የሚያስፈልገን እንግዲህ ነጭ ስኳር ነው፣ የቤት ውስጥ ስኳር። እዛ ላይ ከለር የፈለግነውን አይነት ከለር መጨመር እንችላለን። ከዛ ውጪ ደግሞ እንደዚህ ቴስት ያለው የሙዝ፣ የአናናስ፣ የብዙ አይነት የብርቱካን፣ የብዙ አይነት ነገር አለ። ልጆቻችሁ የሚወዱትንም እንደዚህ ከስኳር ጋር መደባለቅ ትችላላችሁ። እኔ አንደኛው ቫኒላ ነው ያረኩበት። ቫኒላው ከለሩን በደንበኛ ከደረቀ በኋላ ማለት ነው፣ ስኳሩ በደንበኛ ከደረቀ በኋላ ተሰጥቶ አደባልቀዋለሁ ማለት ነው። ቫኒላውን ሁሉም ላይ አረግበታለሁ። ለምን ጣዕሙ እንደ አይስክሬም አይነት ቴስት እንዲኖረው ማለት ነው። ከዛ በኋላ በደንበኛ አደባልቀዋለሁ። እናንተ ደግሞ ከፈለጋችሁ ልጆቻችሁ የሚፈልጉትን አይነት የፍሩት ማረግ ትችላላችሁ፣ ግን በደንበኛ መድረቅ አለበት። እንግዲህ የካንዲው መስሪያ ያስፈልገናል ማለት ነው። መጀመሪያ እንከፍተውና 5 ደቂቃ ካቆየነው በኋላ ሲግል እናጠፋዋለን። ካጠፋነው በኋላ ነው ስኳር የምንጨምረው። በራሱ የስኳር ማስገቢያ ቦታ አለው። እዛ ላይ በራሱ ማንኪያ አለው። በማንኪያው አንድ እናረግበታለን ማለት ነው። ከዛ በኋላ የባርቢኪው እንጨት ያስፈልጋል ማለት እንደ ጥጥ መፍተል ማለት ነው። ከዛ በኋላ የምናረገው
እንግዲህ ስኳሩ በደንበኛ ራሱ ሲበስል ያኔ ከላዩ ላይ ጥጡን ያመጣል ማለት ነው። የዛን ጊዜ ነው እኛ ጥጡን እያሽከረከረን መጠቅለል ማለት ነው። ራሱን ከላይ የሚያመጣልን ስለውነት ቤት ውስጥ የሚሰራው ኮተን ካንዲ ከውጭ ከሚገዛው የእጥፍ ነው የሚሻለው። አንደኛ በጣም እንደ ውጭው እንደሚሸጠው በጣም ጣፋጭ አይደለም፣ ቆንጆ ነው። ሁለተኛ ነገር ውስጡ ቫኒላ አለው እና ጣዕሙ ራሱ እንደ አይስክሪም ነው የሚለው። በጣም ደስ ይላል። ስለውነት ይወዱታል ልጆቻችሁ፣ ሞክሩት። በተረፈ እንደዚህ ሲሰሩት ከራሱ ከስርጋ የሚቀራል ተጣብቆ ማለት ነው። ቀሪው ስኳር ማለት ነው ወደ ጥጥነት ወደ ላይ ያላወጣችሁት እሱ ራሱ ምን ይሆናል? ከረሜላ፣ በጣም ቆንጆ ከረሜላ ነው የሚሆነው። እኔ ቅድም ያልኳችሁ አሁን ሙዝ ምናምን ልጆቻችሁ የሚወዱትን ስታረጉ በኋላ የሚቀረው ከረሜላ ደግሞ ሁሌ እየቀናነሳችሁ እንደፈለጋችሁ አርጋችሁ ተጣጣችኋላችሁ ማለት ነው። በጣም ነው የሚጣፍጠው። በተረፈ ቪዲዮን ከወደዳችሁት ሰብስክራይብ አድርጉ፣ ላይክ ሼር አድርጉ።
በጣም ነው የማመሰግነው። ይሄ እንግዲህ መጨረሻ ላይ የሚቀረው ከረሜላ ያልኳችሁ ነው። ይሄ በቀለም በምናምን ያምራል ያኔ